ተመልካቾቻችን ከፍተ መልሰናል የዛሬው ዝግጅታችን ከዶክተር ዘለቀ ወልደትንሳይ እንግዲህ ሳይንቲስት ናቸው ከሳቸው ጋር ቆይታ ያደረግን እንገኛለን በጣም ጥሩ ቆይታ ነበር የነበረን አሁን ከቆምበት እንቀጥላለን እንግዲህ ዲግሪዎትን ሲይዙ ማለት ያው የለውጡ ዘመን ነው ብዙ ወጣቶች ያለቁበት ዘመን ነው እንግዲህ ከዛ ካለቁት ወጣቶች መካከል እርሱ እንዴት ተረፉ ማለት ብዙ ጓደኞቻቸውን አጥተዋል በዛን ጊዜ አዎ እኔም እንግዲህ ምንድነው አንደኛ እኔ ከነዚህ ከሁለቱ እንትኖች አንዱ ሳልገባውም በርግጥ ሲምፓታይዝ ሲምፓታይዝ ምናረጋቸው ነገር ሐሳብ አንዳንዱ ነው ሐሳቦችን ምን ይቀበሉ ግን ያለቀው እኮ የገባው ብቻ አይደለም አይደለም በጣም ብዙኛ ዩኒቨርሲቲ ሁሉ ሆነን እኮ እዚ ወንዝ ላይ የተገደሉ የሚጣሉ ነበሩ እኔ እንደውም አንድ ጊዜ በዚህ ምክንያት ብቻ ሳልጨርስ ትምርቴን ሳልጨርስ አንድ አመት አቋርጬ ወደዚህ ወደ ጋምቤላ ቡሬ የሚባል ቦታ ጋምቤላ መንገላንድ ቡሬ ዛጄ አንድ አመት አስጎጃም ውስጥ ነው አረ ኖ እዚ ጋምቤላ ውስጥ ወደ ጋምቤላ መሄጃ ላይ አንድ ቡሬ የምትባል ከተማ አለች ኢሉባቡር ውስጥ አጎኔ ያኛው እዚ ጎጃም ያለው ነው እና እዛ እንደውም እዛ ሄጀ ወጥቼ ለምን እዚ በጣም እንትን ያደርጉ ነበር ቴሮራይዝ የሚያደርግ ሁኔታ ነበር መተኛት አትችልም መማር አትችልም ወክ ማድረግ አትችልም ባይኑ ታዩት ነገር አዳውን ሰው ሲገደል ወይ በጣም ብዙ ጊዜ እንደውም አንዳንድ ሻይ የጠጣን ካጠገባችን ተተኩሶ የተገደሉ ሰዎች አሉ ኢሃፓዎች ተብለው ኢሃፓዎች ተብለው በዛን ጊዜ እኮ ኢሃፓና ሜኤሶን የሚባሉ ናቸው ሜኤሶኖቹ በዚህ ከመንግስት ጋር አብረው ነበር የሚሰሩትና አገንስት ኢሃፓ ነው ሲካሄድ የነበረው እንትን እና መንግስት ደግሞ ኢሃፓን ለማጥፋት በሚል ሬድ ተረር ስለዚህ በከተማ ውስጥ ያዩ ነበር በለም ሰዎች በጣም ብዙ ጊዜ በጣም ብዙ እኔ ራሴ አንድ ጊዜ ወደ ቤተሰብ ጋር ዘመድ ጋር ሲሄድ መንገድ ላይ ቤት እየበረበሩ እያወጡ ይገሉ ነበር አንድ ጊዜ በርግጥ በአይኔ ያየሁት ሻይ እየጠጣው አጠገቤ ቀጥሎ ያለው እንትን ሻይ ይዞ ያለው ሰው ተቆሶ ወደሉ ይገናኛል ሻይ እየጠጣ አንዳንዴ እኮ ምንድነው ምናም መጠየቅ የለም nobody asks you ማንንም የሚጠይቀህ የለም በዛን ጊዜ እኮ ወታደሮች አንዱ ደሞ ኖ ወታደር ብቻ ላይ ቀበሌ የቀበሌ ተመራጮች ፋብዛኛው የቀበሌ ተመራጮች የታጠቁ ናቸው ይሄን ስራ ሰሩ የነበሩትና ማነ በትክክል ሪዮት አለሙን ተከታላላ አትከተልም አይደለም ስለ ዝም ብለም ስታወራ ለምሳሌ ከጓደኛ ጋር ቆሜ አንድ ነገር ስለ እንዴው በቃ አንድ ስለ ሪዮት ስለ ሶሻሊዝም ወይም ስለ አንድ ነገር ስታወራ ብቻ መንግስትን የሚቃወም ላይሆን ይችላል ሐሳብ ይሆን ሐሳብ ስታወጣ ስታስብ ስታወራ ከሰማ ይሄ ሰውዬ እዚህ ደጋፊ መሆን አለበት ተብለ ትፈረጃለህ ባልና ምስት እኮ ይፈረጃል ልጆችና እናት እኮ ይፈረጃል ይገርም አዎ በዛ ምክንያት ብዙ ሰዎች ሞተዋል ባል ከምስት ምስት ከ ሚገለው ሰው መጥቶ ዝም ብሎ መጠየቅ ለምንድነው በቃ ኦሬዲ ኢንፎርሜሽን ሰብስቦ በሆነ መንገድም ሊጠላህ ይችላል እኮ እና ያስገድልሃል ይገልሃል እና አንድ ጊዜ አሁን የወጣውኝ ከአዲስ አበባ ዩኒቨርሲቲ ላንድ አመት ወጥቼ እዚህ ቡሬ የሚባል ነገር እንትን ስራ ምን አደረገን እንትን ስብሰባ ነበረን የትምርት ቤት ስብሰባ በዛን ጊዜ የትምርት ቤት ስብሰባ ላይ እህል ከገጠር ነው የሚመጣ ገበያ አንድ በሳምንት አንድ ቀን የምትቋቋም ገበያ አለች የምትቆም ገበያ አለች እዛ ቡሬ ቡሬ ያቺ በዛን ጊዜ እንግዲህ ሰው የወር እንትኑን አስቤዛውን የሚገዛው ከዛች ገበያ ነው እና መምህራን መግዛት አልቻልንም ከአብዛኛው በትምህርት በማስተማር ላይ ስለምንሳተፍ ያቺ ገበያ ካመለጠን እችን አንገዛም ስለዚህ ከዚህን ጋር በተያያዘ ስብሰባ ተደረገ የውይይት ክበብ የሚባል ነበር እና በዛ ምክንያት እኛ ከዩኒቨርሲቲ ስለሄድን ሁላችንም እዛ ሃይ ስኩል እኔ 7 8 9 10 አስተምር ነበር አንድ ፊዚክስ የሚያስተምር ልጅ እንደዚሁ ጂኦግራፊ ሚኒስትሪም ሶስት ልጆች ነበር ሁላችንም ከዩኒቨርሲቲ ወጣን አቋርጠን መጣ እና ወዲያውኑ ሐሳብ ስላቀረብን በነጋታው ተጠርተን ታሰርን ጸጉራችን ተላጨ ሊገሉን ነበር ግን እኛ አሁን የሆነ ሀፓም አይደለንም ሜሶንም አይደለንም ግን ሐሳብ ወደ አንዱ ተጠግቷል ነው የሀፓ እንትኖች ናቸው በሚል ነውና ከዛ እንግዲህ ዳይሬክተሩ በጣም ጥሩ ሰው ስለነበረ እኔን ግደለኝ ግደሉኝ የዛን ጊዜ ወረዳው አስተዳዳሪ የነበረው አላማየው የሚባል ሰውዬ ነውና
እኔ እንግዲህ እነዚህ ወጣቶች ስብሰባውን እንዲጠራ አደረኩት እኔ ነኝ የተናገሩትም ነገር ያን ያልክፉ ነገር አይደለም ባለማወቅ ይሄ ስብሰባ ተደርጓል እና ትብርት ቤቱ ተዘጋ ደሙ ባዮሎጂው ስትሪም ጂኦግራፊውም ተዘጋ በዛ ምክንያት እሱ ለምኖ ከሶስት ቀን ስራት በኋላ አስወጣን ከዛ ካንዳ መት በኋላ እኔ ወደ ተመለስኩ ማለት ነው ወደ ዩኒቨርሲቲ ተመለስኩኝ ከዛ ፈርስት ዲግሪን ወስጄ የላሳውዳ የሚባል ቦታ ነው ያስተማርኩት በመሃል እንግዲህ ትንሽ ድካም ነበረ በመንፈሳዊ ወቴ ትንሽ ድካም ነበረ ከዛ እንደገና የተነቃቃሁት ማስተርስ ዲግሪን ስማር እግዚአብሔር በየጊዜው ይናገረኛል ይወቅሰኛል ሰው በሰው በኩል አለም በራሴ መንፈስ ቅዱስ በጣም ነበር የሚወቅሰኝ በመሄድበት መንገድ ሁሉ ረፍት ይነሰኛል የሰማሁት ቃል ያነበቡት ቃል እየመጣ እና አንድ ጊዜ በጣም ያስደንቅ ህልም አየሁኝ እና ያየሁትም ለህልም ምንድነው ሰዎች አገሩን በሙሉ ለቀው የሉም ተራራ ላይ ወጥተዋል እኔ ብቻ ነኝ ያለሁት እዛ ቦታ እኔ ብቻዬን እና ተነጥቀዋል የሚል ድምጽ ሰማሉ ሰዎች ተነጥቀዋል ከዛ በኋላ ወይኔ ታዳ በመንደነው እኔ ልድን የምችለው እኔ የሆነ መታወቂያም እኮ የለኝም ብዬ መታወቂያ የጣልኩ ያልኩ ፈልጋለሁ ዙሪያዬን እና ከዛ መታወቂያ አላገኘውምና የሆነ ሽማግሌ ሰውዬ ብትር ያዘ እንደ አሁን እኔ መዳን ይችላል ወይ ስለው እንደገና እስቲ ሞክራለኝ እና ጠዋት ተነሳው አለቀስኩ ንሳ ገባው ማንንም ሳይነግረኝ ማለት ነው ወደ ጌታ እንደገና ህይወቴ ታድሶ ከዛ በኋላ ጅማ ሲሄድ የሚያውቁኝ ሰዎች ወደ አገልግሎት አስገቡኝ በጣም ደስ አላችሁ የሚጸልዩልኝ ሰዎች ነበሩ በብዛት በጣም በረጅም ጊዜ ሲጸልዩልኝ ነበሩ ቤተሰቦቼም ጌታን እኔ መስክሬላችሁ ተቀበሉ ቤተሰቦች ያለቅሱልኝ ነበር ይጸልዩ ነበር ኳየር አብረን ነበር በዛ እንደገና ወደ ሽማግሌ ሆኜ ቤተሰብ ቤተክርስቲያን የረኞች ጉባኤ አባል ሆኜ አገልግያለሁ ኳየርም እንደገና ተመልሼ ያስገብተውኝ የስለሚያውቁኝ ነው አክቹአሊ አሁን ከዛ ለረጅም ጊዜ በረኞች ጉባኤ ጅማ አገልግያለሁኝ ከማስተርስ በኋላ እና ብዙ አውትሪቾችን ማቋቁመናል እየዞርን በጅማ አካባቢ ልሙ ካፋ ቦንጋ በየትኛው ቤተክርስቲያን ሰርማን በህይወት ብርሃን የህይወት ብርሃን ቤተክርስቲያን ጅማ ትልቅ ቤተክርስቲያን አላት ህይወት ብርሃን ነው ልክ ነው እና ብዙ እዛ አካባቢ ጌታ ረቶን ብዙ አገልግለናል ከዛ እዚህ ደግሞ ስራ ለውጪ እዚህ ብዛ ህይወት ኢንስቲትዩት ሳገለግል ማነው እዛ ሰራም እዚህ የካ አካባቢ አንድ የህይወት ብርሃን አጥቢያ የአዋሳ ልጆች ያሉበት እና እንግዲህ ከመጣው ጊዜ እስካሁን ድረስ ያገለግላል እንግዲህ አሁን እርሱ አይወስዳለው በጣም ደስ የሚለው ነገር እንትኑ ሳይንቲስትም ሆነው በዚህ በመረምሩም ላይ ይሄዳሉ እንደዚህም ደግሞ በአገልግሎትም በቤተክርስቲያን ይተጋሉና ደስ የሚል ነገር ነው በተለይ ደግሞ መጻፉት መጻፍ ላይ ቅድም እንዳየ ነው በተለይ እዚህ አዝጋሚ ለውጥን በተመለከተ ውጭ ሀገርም ከሄዱ በኋላ በከፍተኛ ጥናት አድርገውና ይሄንን ሰዎች በዚህ በአዝጋሚ ለውጥ እንዳይታለሉ ልጆቻችን አሁን እኛ የተማተመረን ያደግነው በአዝጋሚ ለውጥ ቲዮሪ ነው ያው ባንቀበለው አሁንም የሚማሩ ተማሪዎች ክርስቲያኖቹ አልሆኑ አልሆኑ አዝጋሚ ለውጥ መማር አለባቸው ተብለው በግዴታ እየተማሩ ነው ያለው ነው በየትምህርት ቤቱ እየተሰጠ ያለውና እንደ ሳይንቲስት እና እንደ እግዚአብሔር ሰው ይሄንን እንዴት ነው የሚገልጹት እስቲ በዚሁ ያጋጠሙትን ጭምር ማለት ነው በየወቅቱ አሁን እንግዲህ ምንድነው እኔ ትምርቴ ባዮሎጂ ዲፓርትመንት ነው የተማርኩ ማስተርሴንም ባችለሬንም ሳይንስ ፋካልቲ ነው የተማርኩ ኢትዮጵያ ውስጥ ነው የተማርኩ እንደዚህ ውስጥ በማልፍበት ጊዜ ያው ስለ ኢቮሉሽን ተምረናል ባዮሎጂውንም የተለያየ የባዮሎጂ ፊልዶችንም ተምረናል በዛ ውስጥ ተምረናል እኔ ፓርቲኩላርሊ የተማርኩት በማስተርስ ዲግሪን በማይክሮባዮሎጂ ላይ ነው የሰራሁት ሌላው ጀነራል ባችለር ዲግሪን የወሰድኩት ያው በባዮሎጂ ነው እና በወቅቱ እኔ ክርስቲያንም ሆኜ ኢቮሉሽን ትክክል ነው የሚል ምን መሰለ እንትኑ ነበረኝ ዝም ብሎ ሐሳቡን ተቀብያለሁ በእምነት ደረጃ ሳይሆን
ልክ ሊሆን ይችላል በምን ይመስላል ሲታይ ብዙም አልተመራመርኩበትም ብዙም ይሄ ስለዛ ፓርቲኩላር ሳይንስ ኢቮሉሽን ሳይንስ ጥልቅ ገብቼ ያጠናሁትና ያወቅኩት ነገር አለ ያው በአንድ ኮርስ ተሰጥቶን ተምረናል ስለዚህ ነገር በጣም እንትን ያለኝ ምንድነው ኢቮሉሽነሪ ባዮሎጂ ዲፓርትመንት የሚባል ስዊድን ሀገር አፕሳላ ዩኒቨርሲቲ ኢቮሉሽነሪ ባዮሎጂ ዲፓርትመንት ውስጥ ስለ ኢቮሉሽን ብቻ አብዛኛው ሪሰርቾች የሚሰሩት ምርምሮች የሚሰሩት ስለ ኢቮሉሽን ነው ማለት ዝግመተ ለውጥ ወይም ዝግመታዊ ለውጥ የሚባል ነው እና ብዙ ሰዎች ሪሰርች በዛ ኤሪያ ይሰራሉ በአብዛኛው ያንን ፕሩቭ ለማድረግ ለትክክል ነው ብሎ ለማሳመን አብዛኛው በጣም ብዙ ሳይንቲስቶች በአሁኑ ጊዜ እዚህ ላይ ነው የሚሰሩት ከታች ጀምሮ ግን እነዚህ ክርስቲያኖች አይደሉም አይደሉም እና ግን ክርስቲያን የሆኑ ደግሞ አሉ በዚህ ላይ የሚሰሩት ኢቮሉሽን ላይ የሚሰሩ ማለት አሁን ለምሳሌ ኢቮሉሽን ላይ የሚሰሩትም አሉ ኢቮሉሽን ትክክል ነው አይደለም ለማለት ከታች ከባዮሎጂ አዎ የሚሰሩ አሉ እና እኔ በተለይ እዛ ኦፕሳላ ዩኒቨርሲቲ በነበርኩበት ጊዜ ብዙ ነገሮች የማንበብ አነሳሳኝ ይሄ ኢቮሉሽነሪ ባዮሎጂ ብዙ በየጊዜው ዲስከሽን ይካሄዳል ሴሚናሪ ቀርባል ወርክሾፕ ይባላል ጌስት እንትኖች ይመጣሉ እና በጣም ትኩረት ተደርጎ ስለሚጠና ስለምትንስል ማጥናት ማንበብ ፈለኩኝ በብዛት በፊት ዝም ብዬ በቃ ልክ አይነት እንደሆነ ከዚህ ከእምነቴም ጋር የሚጋጭ አይመስለኝም ነበረ አዎ ግን ሰው ከድንጋይ መጣ ነው የሚለው ከዛ በኋላ ሳነብ ምንድን ነው ኢቮሉሽነሪ ቲዮሪ ወይም ደግሞ የዚህ የዝግመታዊ ለውጥ በመሰረቱ ቲዮሪው 100% የተረጋገጠ አይደለም አይደለም ኢቮሉሽን ላይ የሚሰሩ ሰዎች ሲጀምሩ ከክደት ነው የሚጀምሩት እግዚአብሔር የሚባል ነገር በሳይንስ ውስጥ መግባት የለበትም ኢቮሉሽን እግዚአብሔር የሚባል ነገር ምንም አይነት እንትን ውስጥ መግባት የለበትም ትክክል አይደለም ብሎ ነው የሚጀምሩ ሲጀምሩ አንድ ምርምር ነገር ከክደት ነው የሚጀምሩት አንድ ሰው በክደት ከጀመረ እውነት ቢገለጥም አያምንም ካዲ ነው ከክደት ነው የሚጀምረው ኤቲዝም ለምሳሌ ብትወስድ ከዚህ ከኢቮሉሽነሪ ሳይንስ ጋር ወይም ዝግመታዊ ለውጥ ጋር የተያያዘ ነው ክህደት ነው እግዚአብሔር የለም ብለን የምትነሳው ኤቲስት ማለት ኤቲስት ማለት እግዚአብሔር የለሽ ማለት ነው ቴኢዝም ማለት እግዚአብሔር ኤቲዝም የሚባል ጥናት አለ ማለት አለ ሳይንስ አለ ኤቲዝም አላቸው ኤቲዝም ማለት እግዚአብሔር የለሽ ማለት ነው አሁን እነዚህ በተለይ ማርክሲዝም ሌኒኒዝምን የሚያራምዱ ፍልስፍና የሚያራምዱ ሰዎች ኤቲስቶች ናቸው በአብዛኛው ኤቲስቶች ናቸው እግዚአብሔር የለሽ ናቸው እና ያንን እንዲህ አይነት ሐሳብ ማንበብ ሲጀምር አንደኛ ነገር መጽሐፍ ቅዱስን እኔ አውቃለሁ መጽሐፍ ቅዱስ ምን እንደሚል ስለ ፍጥረት ምን እንደሚል እግዚአብሔር ፍጥረትን ካለመኖር ወደ መኖር እንዳመጣ ከምንም ይሄ እግዚአብሔር ፍጥረትን ከመኖር ካለመኖር ወደ መኖር ያመጣው ቁጭ ብሎ ልክ ድንጋይ ቀጥቅጦ ወይም ደግሞ ሰፍቶ አይደለም በቃል ነው እግዚአብሔር ይሁን አለ ሆነ ይሄ ከአምሮ በላይ ነው አሁን በክደት የጀመሩ ሳይንቲስቶች ይሄን መቀበል ይከብዳቸዋል ለምን እግዚአብሔር አንድ ነገር በቃል እንዴት ይሆናል የተነገረው ነገር እንዴት ነው እግዚአብሔር ከአምሮአችን በላይ ነው መጀመሪያ ነገር መጽሐፍ ቅዱስ ምንድነው ይሄ እግዚአብሔር የዓለምን አዋቂዎች ጠቢባንን ሞኞች እንደሆነ አርጓቸው እንዳይረዱ ሆኗል ኦሬዲ ስለዚህ እግዚአብሔር አንድ ነገር ለመፍጠር የግድ ቁጭ ብሎ ድንጋይ መቀጥቀጥ የለበትም መመራመርም የለበትም ተመራምሮ አይደለም እግዚአብሔር ዕውቀቱ በመማርና በምርምር ያገኘው አይደለም አዋቂ ነው በቃ ራሱ ባህሪው አዋቂ ነው በባህሪው ጠቢብ ነው ባህሪው ነው ስለዚህ እግዚአብሔር በቃሉ ሰማይና ምድር ይሁን አለ ሆነ ያ መልካም ሆነ አለ አይደለም እንዴ ምድር ደግሞ ያዋን ፍጥረታትን ታብቅላለ ወጡ ውሃም እንደዚሁ ፍጥረታትን እነዚህ ሆኑ የሚርመሰመሱትና የተለያዩ ፍጥረታትን ታስገኛለ ሆኑ ይሄ አይሆንም ብለህ ልታስብ ትችላለህ
ግን ይሄ ደግሞ ስለመሆኑ በአዲስ ክዳንም ዘመን ስታይ ወደ ኢየሱስ ክርስቶስ ለምሳሌ በመድር ላይ ሶስተኛው ስላሴ አካል በመጣ ጊዜ ውሃን ወደ ወይን ጠጅ ሲለውጣ በቃል ተቃል ተናግሮ ውሃ ምንም አይነት ለምሳሌ አንድን አልኮል ለመፍጠር ኬሚስትሪ ውስጥ አልኮል ያስገኙ የሚችሉ ካርቦሃይድሬትስ መኖር አለባቸው፣ ሪአክሽን መፈጠር አለበት፣ የብዙ ጊዜ ሪአክሽን መፈጠር አለበት። ግን ውሃ ቀርታችሁ ስጡ ሲባል የሚጠጡ ሰዎች ግሩም የሆነ ወይን ጠጅ አገኙ። አይደለም እንዴ? ይሄ በቃል የሆነ ነገር ነው። ምንም በምርምር የሆነ አንዱ ኬሚካል ከሌላው ኬሚካል ጋር አጋጭቶ የሆነ ነገር። ስለዚህ እግዚአብሔር ሁሉን የሚችል ሁሉን የሚያውቅ አምላክ የሚሰራው በአብዛኛው በቃሉ ነው፣ ቃል በመናገር ነው። ስለዚህ ይሄን ለመቀበል በጣም ይከብዳቸዋል። ወደ ሳይንሱ ስትመጣ አሁን ፍጥረትን ስታይ ባዮሎጂውን ህይወት ያላቸው ፍጥረታትን ስታይ ህይወት ያላቸው ፍጥረታት በሙሉ የተሰሩት ሴል ከሚባል ነገር ነው። ህዋስ ከሚባል ህዋስ ወይም ሴል ህዋስ ውስጥ በጣም ብዙ የሆኑ ኬሚካል ሪአክሽንስ አሉ። ህዋስ ራሱን የቻለ ህያው ነው። ህያው ለመሆን ደግሞ የሚያስፈልጉ የተለያዩ ሂደቶችን ያካሄዳል፣ ፕሮሰሶችን ያካሄዳል። ሜታቦሊክ ፕሮሰስስ የሚባሉ አሉ፣ አናቦሊዝም ኤንድ ካታቦሊዝም። እነዛ ውስጥ ኢንቮልቭድ የሚያደርጉ ነገሮች ኢንዛይሞች አሉ እና እዛ ውስጥ የሚካሄዱ ሪአክሽኖች በአብዛኛው ውስብስብ ናቸው። ውስብስብ ደግሞ ስንል የማይነጣጠል ውስብስብነት ነው። አንዱ ከዛ ውስብስብ ከሆነ ሪአክሽን ውስብስብ ከሆነ ነገር አንዱ ቢነጠል ቢጎል ያ ሪአክሽን ሊካሄድ አይችልም። ህይወት እንደ እስከዛ ድረስ እስከ ኬሚካል ድረስ እስከ ታች ወርደ የተገናኘ ነው፣ የተወሳሰበ ነው። ውስብስብነቱ ደግሞ የማይነጣጠል ነው። ለምሳሌ አሁን እንደ በሄ አይነት ሳይንቲስቶች ያስረዱት ወጥመድ አንድ አይጥ ሞጎጥ አይጥ ለመያዝ የምትጠቀምበት ወጥመድ የተለያዩ ፓርቶች አሉት። አንዷ ፓርት ብትጎል ሌላው ፓርት አይጥ መያዝ አይችልም፣ አይሰራም። ጀስት እንደዛ ነው። እዛ ሴል ውስጥ የሚካሄዱ ነገሮች በአብዛኛው ራሳቸውን የቻሉ የማይነጣጠሉ ነገሮች ስለሆኑ ህይወት በዚህ አይነት መንገድ የተቀነባበረ ዲዛይንድ የሆነ ነገር እንጂ እንዲሁ በመላምት ተነስተ ማንም አካል ሳይኖር ተነስቶ የተገኘ ነገር አይደለም። እኔ አሁን የሚገርመኝ አሁን እርሶ ሲናገሩ ምንድን ነው፣ ለምሳሌ ማቅ ሰው ቢሳሳት አይገርምም ማለት ስላላወቀን የተሳሳተው። ግን ሳይንስን የሚያቅ ሰው በተለይ ሳይንስ አሁን እኛም እኔ ሳይንቲስት አይደለም ግን ከሩቅ ሆኜ በማይበት ጊዜ ብዙ የሚያስደንቁ ነገሮች አሉ። በተለይ በእርሶ ደረጃ ደርሶ ወርዶ ሲታይ ለምሳሌ ተፈጥሮን ወደ ታች ወርደን ለምሳሌ አርኤንኤ ዲኤንኤ የሚባሉ ነገሮች አሉ። በተለይ ዲኤንኤ ውስጥ ያለው ነገር ብዙ ጊዜ ሲነገር እኔ ካነበብኩትም ምንድን ነው እዛ ውስጥ ያለው ኢንፎርሜሽን እና የዛ መስተጋብር ብዙ ሺህ መጽሐፍቶች ይወጡታል እና ያ ተፈጥሮ ራሱ በጣም አስገራሚ ነው፣ የዲኤንኤ አሰራሩ ስትራክቸሩ ራሱ። እና ይህንን የሚያውቅ አንድ ሳይንቲስት እርሶ ከነዛ ሳይንቲስቶች ጋር አብረው ስለነበሩ ነው ይህን ጥያቄ የምጠይቀው፣ እግዚአብሔር የለም ለማለት እንዴት ደፈረ? እኔ የሚገርመኝ እሱ ነው። ምክንያቱም ያኛው ያንን ማወቁ በራሱ አንድ የሆነ ይህንን ዲዛይን ያደረገው አለ ብሎ እንዴት ሊያስብ አልቻለም? በጣም ጥሩ ጥያቄ ነው። ለዚህ ነው የኔ መጽሐፍ አሁን ምለው የመጀመሪያውን እንዳንስት ይላል። ሰይጣን ወይም ክፉ መጀመሪያውኑ ሲጀምር እግዚአብሔር ሰውን በዓላማ እንደፈጠረ ፈጣሪ እንደሆነ እንዳያውቅ በእግዚአብሔር ላይ ውሸት ጀመረ፣ ዋሸ። እግዚአብሔር እናንተ ይሄንን ካወቃችሁ ይሄን ካደረጋችሁ ከእግዚአብሔር ጋር እኩል ስለምትሆኑ ያንንም በማሰብ እንጂ ይሄንን እግዚአብሔር ያዘዘውን ትእዛዝ ተቀብላችሁ ይሄን ፍሬ ብትበሉ ሞትን አትሞቱም አለ። ውሸት ተናገረ ማለት ነው። በጣም ትልቅ ውሸት፣ እግዚአብሔር ላይ ውሸት ተናገረ። አሁን እንዳልከው ቅድምም እንደነገርኩ የክህደት አሰራር ስላለ እያወቁ
መጀመሪያ እግዚአብሔር የለም ብለው ነው የሚጀምሩት። እግዚአብሔር የለም ብለው ነው የሚጀምሩት። እግዚአብሔር የለም ብለው የሚጀምሩ ሰዎች ወደ ዲኤንኤ ሲመጡ ያንን እውነት እንደገና ለማየት እድል አያገኙም። ለምን የለም ነው የሚለው? ሁልጊዜ የለም እግዚአብሔር ምባል የለም። እዛ ማየት ነገር ግን እግዚአብሔርን እንኳን ይቀር ለማየት አይፈልጉም። አይፈልጉም እንጂ ለማየት ለዚህ ኮ ነው ክህደት፣ የክህደት የውሸት እንትን ስላለበት ኦሬዲ። እኔ አሁን ምልህ ምንድነው የምስጥር አሰራር አለበት፣ የክህደት አሰራር። ሰይጣን ከበስተኋላ ሆኖ የሰውን ሐሳብ አሳውሮታል። ሲጀምር እግዚአብሔር የለም ብሎ ስለ እግዚአብሔር እንዳይታሰብ። ይሄ ወደ ዲኤንኤ ስትመጣ ዲኤንኤ አሁን ምንድነው ዲኤንኤ ትልቁ ስራው ምንድነው? ኢንፎርሜሽን ኮድ ያደርጋል፣ መረጃ። ለምሳሌ እያንዳንዳችን ያለን የሰውነት አካልም ሆነ ማንኛውም በሰውነታችን ውስጥ ያለ ነገር ኮድድ ነው፣ በዲኤንኤ ኮድድ ነው። ጄኔቲክ ኮድ ይባላል። እና ያ ኮድ ከአባት እና ከእናት በዚህ በኤግ እና በስፐርም ኦልሬዲ ኮድድ ሆነ ነገር ኢንፎርሜሽን ወደዛ ይተላለፋል። ስለዚህ አንድ ሰው ልጅ ከአባት ከእናት የሚወርሰው ኮድድ የሆነ ኢንፎርሜሽን ነው። ከዛ ከኮድድ ከሆነ ኢንፎርሜሽን ውጪ አይኖርም። ይሄ በእግዚአብሔር የተሰራ ነገር ነው። እነዚህ ኬሚካሎች ናቸው። አሁን ለምሳሌ ዲኤንኤ የምትለው ዲኦክሲ ራይቦ ኒውክሊክ አሲድ ነው፣ ኬሚካሎች ናቸው። ግን ኬሚካሉ ራሱ ኮድ ነው፣ ቋንቋ ነው። ይሄንን እንዳይዛባ አድርጎ በዚህ መልኩ ህይወት እንዲቀጥል ከወላጅ ወደ ልጅ ከልጅ ወደ ሌላ ዝርያ ትውልድ እንዲተላለፍ አድርጎ እግዚአብሔር ዲዛይን ያደረገው ነገር ነው። ይሄንን ነው አሁን ቅድም ስንናገር የነበረው ዲዛይን እንደሆነ ነው። ይሄ ዝም ብለ ተነስተ በግምት የምታገኘው ነገር ሳይሆን እግዚአብሔር ዲዛይን አድርጎታል ይሄንን። እኮ ይሄ ጥናታቸው ሞር ይሄንን በሚያዩበት ጊዜ ማያቅ ሰው አያቅም። ዝም ብሎ ከላይ ያለውን የሚያውቀው አሁን ለምሳሌ አንድ ገጠር የተወለደ ሰው ሰውን ከድንጋይ መጣ ቢባልም ሊያምን ይችላል። ሳይንቲስት ግን እርስዎ አሁን በቅርብ ስለሚያውቋቸው ነው። ሳይንቲስት ግን ይህንን ተመራምሮ እያየ ተፈጥሮን እንደዚህ ሰውን በዲኤንኤ ደረጃ ከዛም በኋላ ሰው ሆነውም ከሰው ከሆነም በኋላ እያየ ተፈጥሮንም ደግሞ እንደገና ዩኒቨርስን እንደገና ከዩኒቨርስ ከመሬት ጀምሮ እስከ ሰማይ ድረስ ያለው ሁሉ ነገር እርስ በርሱ የተገናኘ መሆኑን እያየ ሌላው ቢቀር እግዚአብሔር አንዳንድ ሳይንቲስቶች ምክንያቱም እንደዛ ብለው ስለሚያምኑ ነው። እግዚአብሔርን አናቅም፣ ግን ዘር ሱፐር ናቹራል ወይም ደግሞ የሆነ ልዕለ ተፈጥሮ የሆነ ነገር አለ ብለው ያምናሉ። እና ይህንን እንዴት አድርገው ነው እንግዲህ ሳይንቲስቶች በሁለት ይከፈላሉ። አንደኛ እግዚአብሔር መኖሩን የሚያምኑ ክርስቲያን ሳይንቲስቶች አሉ። እነዚህ ክርስቲያን ሳይንቲስቶች ያዩታል፣ ይህን ያውቃሉ። እነዚህ ነገሮች በሙሉ በዲዛይን እንደተሰሩ እስከ መጨረሻው ያምናሉ፣ ይቀበላሉ፣ ማረጋገጫ ያቀርባሉ። እነዛ ደግሞ የኢቮሉሽኒስት የሚባሉ ወይም ደግሞ ኤቲስት የሚባሉ እግዜር የለሽ ሳይንቲስቶች ከመጀመሪያውም እንዲህ አይነት ሀሳብ እንዳይገባ ብለው ነው የሚሰሩት እንጂ አሳማኝ ምክንያት አግኝቶ አይደለም። አይደለም፣ አሳማኝ ምክንያት አግኝቶ አይደለም። ግን ምንድነው ሁልጊዜ ከአንዱ ሐሳብ ወደ ሌላ ሐሳብ ለዚህ ምክንያት ሊኖረው ይችላል ብሎ ያንን እንደገና ቴስት ለማድረግ ያንን እንደገና ለዛ ሌላ መረጃ ለመፈለግ ይሄዳሉ እንጂ እግዚአብሔር ይሄ ለዚህ ምክንያቱ እግዚአብሔር ነው ወደሚል ነገር አይደርሱም። ኦልሬዲ እግዚአብሔር የሚባል ነገር የለም፣ ማንሳት የለብንም። እንግዲህ መጽሐፍ ቅዱስ እንደሚናገረው ማለት ነው እግዚአብሔር የዚህ ዓለም ጥበብ ሞኝነት አድርጎታል። አዎ። እና ሞኝ የሚመስለው ግን የእግዚአብሔር ጥበብ ነው። አዎ፣ ሞኝ የሚመስለው ነገር የእግዚአብሔር ጥበብ ነው። እግዚአብሔር ምንድን ነው? አሁን እኔ መጽሐፌ ውስጥ እነዚህ ነገሮች አሉ፣ አብዲቬትድ በሆነ በጣም በአጠር ባለ መንገድ አሁን የምናነሳቸው ጥያቄዎች ሁሉ አሉ። እና በተቻለ መጠን ክሬሽኒስት የሆኑ ሳይንቲስቶች የተለያዩ ዘርፎች አሏቸው። ክሬሽኒስት የሆኑ ማለት ይሄ እግዚአብሔር የሚያምኑ ማለት ነው። በእግዚአብሔር የሚያምኑ ብዙ አይነት ሳይንቲስቶች አሉ። እነሱም በእርስ በርሳቸው የሚለያዩባቸው መንገዶች አሉ። ለምሳሌ ከኢቮሉሽንም በተወሰነ ደረጃ ትክክል ነው ብሎ የሚያምኑ አሉ። በእርግጥም ደግሞ ማለት የእግዚአብሔርም ቃል የሚደግፈው ነገር አለ። አንዴ ኢቮልቭ ያደረጉ ተፈጥሮች እንዳሉ እናያለን። ወል አሁን እሱ ላይ ምንድን ነው አንድ እግዚአብሔር መጀመሪያ አዟል
ፍጥረት አዎ ፍጥረት ከውሃና ከመሬት እንዲገኝ አዟል። ከዛ በኋላ ደግሞ እግዚአብሔር የነዛ ነገር መባዛት የነዛ ነገር መስፋት የነዛ ነገር ማደግ ሲስተም ሰጥቷታ በቃ አዟል ይሰራሉ። ግን አሁን እነዚህ ኢቮሉሽኒስት ክሬሽኒስት ኢቮሉሽነሪ ክሬሽኒስት የሚባሉ ደግሞ አሉ። እነሱ ምንድነው አሁን በተወሰነ ደረጃ ትልቁ እንትናቸው ፍጥረት በብዙ ቢሊየን አመት ኢቮሉሽን ነው። እግዚአብሔር አለ ዲዛይነር አለ። ግን አሁን ወዳለንበት ደረጃ ሰው የደረሰው ወይም ሌሎቹ ጽዋት እና እንስሳት የደረሱት በኢቮሉሽን ነው። ብዙ ቢሊየን ለምሳሌ በቢሊየንስ የሚቆጠር እድሜ ነው የሚሰጡት። አይደግፈውም። ክርስቲያኖች ደግሞ እውነተኛ ክሬሽኒስት የሆኑ ኒው ኤርዝ ኤንድ ኦልድ ኤርዝ ቲዮሪ የሚባል አለ ክሬሽኒስቶች ኒው ኤርዝ ክሬሽኒስት ኤንድ ኦልድ ኤርዝ እና እነሱ ምንድን ነው ኒው ሚሉት ሰዎች መጽሐፍ ቅዱስ ላይ ከተመሰረተ ውጪ ከዛው ከወጣን ወደ ተሳሳተ ሐሳብ እንገባለን። እግዚአብሔር በ6 ቀን ሰማይና ምድርን ፍጥረቱን ሁሉ በ6 ቀን ፈጥሮ ጨረሰ። ይሄ እውነት ነው። በቃ ይሄንን የሚያየር ነገር የለም። ከዚህ ከወጣ ለምሳሌ አሁን እነዚህ ኢቮሉሽነሪ ክሬሽኒስት የሚባሉት በቃ የተወሰነው ትክክል ነው እንጂ መጽሐፍ ቅዱስ በ6 ቀን ውስጥ ፍጥረት ሁሉ እግዚአብሔር አጠናቀቀ የሚለው ትክክል አይደለም። ዝም ብሎ ለሊትሬቸር ጉዳይ ነው። ይሄ ሊትሬቸር ነው እንጂ እንደ ትክክለኛ ነገር አይደለም ብሎ አሃ ቀኑ ማለት በሚሊየንም ሊሆን ይችላል የሚል ሐሳብ ነው የሚያመጡት። በቢሊየንስ ሚሊየን አለ በቢሊየንስ የሚቆጠር ያ ዞሮ ዞሮ ወደዛኛው ተጠቅሞ አዎ ወደዛ ትሄዳለ። ይሄኛው እግዚአብሔር ፈጠረ እግዚአብሔር ፍጥረትን በቃሉ ፈጠረ ነው። በ6 ቀን ነው የፈጠረው። እንዴት በ6 ቀን ይሄ ሁሉ ኮምፕሌክስ የሆነ ነገር ይፈጠራል? እሱ የእግዚአብሔር ችሎታ ነው። የእግዚአብሔርን ችሎታ ያሳያል። የእግዚአብሔርን ችሎታ የእግዚአብሔርን ሰው አምሮ ቢሊየን አመት የሚፈጅ ነገር ቢሆን እግዚአብሔር በ6 ቀን ፈጠረው የሚለውን ነው። እና ለማንኛውም ይሄ ጥሩ ሐሳብ ነው። ይሄ መቼም ይሄው ምስክር ስለሆነ በዚህ ላይ በጥልቀት አልገባንበትም። ወደፊት እንደሆነ የምፈልገው ምንድነው ከእርሶ ጋር ሌላው እንደዚህ አሁን ለምሳሌ ቻሌንጅ የሚያደርግ ካለ አይ ትክክል አይደለም ዓለም አልተፈጠረችም ብሎ የሚለውን አምጥተን እርሶ ያው የክርስቲያን ሳይንቲስት ነው የሚያኛውንም ደግሞ አምጥተን ምናልባት በዚህ በነፃ መድረክ በሚባለው ዝግጅታችን በሰፊው እንሄድበታለን። መጽሐፉንም በደንብ እናየዋለን። ሰዓታችን ስላለቀ ነው። ዶክተር ዘለቀ ወልደትንሳኤ እዚህ ድረስ መጥተው የህይወት ምስክርነትና ያለትን እውቀት ስላካፈሉን እግዚአብሔር ባርኮ በጣም አመሰግናለሁ። ታንኪዩ በጣም ነው አመሰግናለሁ ድሉን ስላገኘን። ተመልካቾቻችን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ህያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነበር። የዛሬ እንግዳችን ዶክተር ዘለቀ በጣም በጥሩ ሁኔታ ጥሩ ምስክርነት እንደሰጡን ሰምታችኋል። ይህ ዝግጅት ያመለጣችሁ ሰዎች በዩቲዩብ አድራሻችሁን ገብታችሁ መከታተል ትችላላችሁ። እዛ ላይም ደግሞ ሀሳብ አስተያየታችሁ ማስቀመጥ ትችላላችሁ። በተረፈ በዓለም ዙሪያ የምትገኙ ተመልካቾቻችን የጂኤምኤም ቴሌቪዥን ሞባይል አፕሊኬሽን አሁን በስራ ላይ ስለዋለ የትኛውም ዓለም ላይ ሆናችሁ በሞባይል ስልካችሁ፣ በኮምፒውተራችሁ፣ በስማርት ቴሌቪዥናችሁ መከታተል ትችላላችሁ። ስለዚህ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ሁሉ የጂኤምኤም ቴሌቪዥን ያደረሰ ይገኛል። በተረፈ ሳምንት በሌላ እንግዳ እንገናኛለን። ሳምንት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።